ይህ ዜና በቀጥታ የሚተላለፍላችሁ ከአማራ ሚዲያ ኮርፖሬሽን አሚኮ ነው። በዚህ የምናልፈው ወደ ቢዝነስ መረጃዎቻችን ይሆናል። መረጃዎቹን ልታደርሰን ደግሞ ሶሊያና አለኸኝ እዚህ ስቱዲዮ እየጠበቀችን ትገኛለች። ሶሊያና መልካም ቆይታ ይሆንልሽ። አመሰግናለሁ። በድጋሚ እንደምንላችኋል የተከበራችሁ ተመልካቾቻችን፣ ወደ ሰዓቱ የቢዝነስ ዘገባዎች ነው የማልፈው። አብራችሁን ቆዩ። በአፍሪካ ነጻ የንግድ ቀጠና እድል ለመጠቀምና ከአገራቱ ጋር ያለውን የንግድ ትስስር ለማሳደግ ከወዲሁ ስራዎች እየተሰሩ መሆኑን የንግድና ቀጠናዊ ትስስር ሚኒስቴር ገለጸ። በንግድና ቀጠናዊ ትስስር ሚኒስቴር የንግድ ግንኙነትና ድርድር ዳይሬክተር ጄኔራል አቶ ሙሴ ምንዳዬ ለኢትዮጵያ ፕሬስ ድርጅት እንደገለጹት በአፍሪካ ነጻ የንግድ ቀጠና እድል በመጠቀም ለውጭ ገበያ ከሚቀርበው የኢትዮጵያ ምርት ወደ አፍሪካ ሀገራት የሚላከውን 20% ከፍ ለማድረግና ተጠቃሚ ለመሆን እየተሰራ ነው። 54 የአፍሪካ ሀገራት የፈረሙበትና 40ዎቹ ያጸደቁት የአፍሪካ አህጉር ነጻ የንግድ ቀጠና ስምምነት ወደ ትግበራ ሲገባ አብዛኛዎቹን የአፍሪካ ሀገራት ተጠቃሚ እንደሚያደርግ አመልክተው ኢትዮጵያንም ከዚህ ነጻ ንግድ ተጠቃሚ ለማድረግ የሚያስችሉ ስራዎች እየተሰሩ እንደሚገኙ ተናግረዋል። እንደ ዳይሬክተር ጄኔራሉ ገለጻ በገበያ እድሉ ለመጠቀም የንግዱ ማህበረሰብ ግንዛቤ እንዲኖረውና የስራ እድሎችን እንዲፈጥር ስራዎች እየተሰሩ ነው። ኢትዮጵያ ከ12 የአፍሪካ ሀገሮች ጋር የገበያ መረጃዎችን መለዋወጥ፣ ኤግዚቢሽን ማሳየት፣ ችግሮች ሲገጥሙ ተወያይቶ መፍታትን የሚያካትት አጠቃላይ የንግድ ስምምነት መኖሩንና በተለይም ከሱዳን ጋርም የተለየ የነጻ ንግድ ቀጠና ስምምነት እንዳላትና ይህንን የገበያ እድል በአግባቡ መጠቀም ያስፈልጋል ብለዋል። ኢትዮጵያ ወደ አፍሪካ ሀገራት ከምትልካቸው ምርቶች ለጅቡቲና ሶማሊያ የሚላከው የጫት ምርት ትልቁን ድርሻ እንደሚይዝ ጠቁመው መጠናቸው ይነስ እንጂ ቡና፣ የእንስሳት ውጤቶች፣ ጥራጥሬዎች፣ ግመል፣ የግብርናና የተወሰኑ የኢንዱስትሪ ምርቶች ወደ አፍሪካ ገበያዎች እንደሚላኩም አስታውቀዋል። እንደ አቶ ሙሴ ምንዳዬ አገላለጽ የአፍሪካ አህጉር ነጻ የንግድ ቀጠናን በአግባቡ ለመጠቀም በህብረተሰቡ ዘንድ በሚገባ ግንዛቤ መፍጠር ያስፈልጋል። የግንዛቤ ማስጨበጡ ሂደት ላይ ሚዲያዎች ትልቅ ሚና መጫወት ይገባቸዋልም ብለዋል። የዲጂታል ኢኮኖሚ የፈጠራቸው መልካም አጋጣሚዎችን በመጠቀም የኢትዮጵያን ኢኮኖሚ ለማሳደግ የህግ ማዕቀፎችን እያስተካከለ መሆኑን የኢኖቬሽንና ቴክኖሎጂ ሚኒስቴር አስታወቀ። ኢኮኖሚውን በዲጂታል ለመገንባት የዲጂታል ቴክኖሎጂን በስፋት ተግባራዊ ማድረግ ይገባልም ተብሏል። አክሊሉ ምንተስኖ ተጨማሪ አለው። የዲጂታል ቴክኖሎጂ በመላው ዓለም መደበኛውን የንግድ ስርዓት በፍጥነት እየቀየረ ይገኛል። ፈጣንና ጥራት ያለው አገልግሎትን ለማስፈንና በዘላቂነት ኢኮኖሚውን ለመገንባት ያደጉ ሀገራት የዲጂታል ቴክኖሎጂን ተመራጭ አድርገው እየሰሩበት ይገኛል። ታዳጊ ሀገራትም የዲጂታል ኢኮኖሚ የፈጠራቸውን መልካም አጋጣሚዎች ለመጠቀም የሚያስችል የመሰረተ ልማት ግንባታዎች ላይ ትኩረት አድርገዋል። የዲጂታል ቴክኖሎጂ ልማዳዊ የንግድ ግብይቶችን በመሰረታዊነት የቀየረና ጊዜ ቆጣቢ መሆኑን በኢትዮጵያ የዲጂታል ትራንስፎርሜሽን ፕሮግራም ኃላፊ ዶክተር አብዮት ባዩ ይናገራሉ። ከዚህ በፊት ሰዎች የነበራቸው ኢኮኖሚ ግንኙነት ፊት ለፊት ተገናኝቶ ንግዶችን የማድረግ ውይይቶችን የማድረግ መረጃዎችን የመለዋወጥ ነበር። የዲጂታል ቴክኖሎጂ ግን ጊዜና ቦታ ሳይወስናቸው ማንኛውም ነገር እንዲቀያየሩ አስችሏቸዋል። አሁን በምንነጋገርበት ደቂቃዎች ወይም ሰከንዶች ውስጥ በቢሊየን የሚቆጠሩ መልእክቶች በኦንላይን ይተላለፋሉ፣ ወይንም ሰዎች የተለያዩ ሜሴጆችን ይቀያየራሉ። በጣም በቢሊየን የሚቆጠር ገንዘብ ደግሞ እንደዚሁ በዲጂታል ቴክኖሎጂ አማካኝነት ኦንላይን ይተላለፋል እና የዲጂታል ኢኮኖሚ የምንለው እንግዲህ ይሄ ኦንላይን የሚደረጉ እንቅስቃሴዎች፣ ኦንላይን የሚደረጉ ልውውጦች የፈጠሩት ኢኮኖሚ ማለት ነው። የቅርብ ጊዜ መረጃዎች እንደሚያሳዩት በዓለም ላይ 65% የሚሆነው ማህበረሰብ የኢንተርኔት ተጠቃሚ ነው። ይህ ቁጥር ወደ አፍሪካ ሲመጣ በአማካኝ 29% ሲሆን በኢትዮጵያ ደግሞ ከአጠቃላይ ህዝቡ 22% ብቻ የኢንተርኔት ተጠቃሚ ነው። ይሁን እንጂ ይላሉ ዶክተር አብዮት፣ ከ20 ሚሊዮን በላይ ዜጎች የኢንተርኔት ተጠቃሚ በሆኑባት ኢትዮጵያ የዲጂታል ቴክኖሎጂ መተግበር የሚያስችሉ ፖሊሲዎች ወጥተው በስራ ላይ ውለዋል። ባለፉት 3 ዓመታቶች ትልቅ ስራ የተሰራው እነዚህን የህግ ማዕቀፍ ማሻሻል ነው። የኢትዮጵያ የኢትራንዛክሽን ህግ ወጥቶ ጸድቆ ስራ ላይ ውሏል። ከዛም በመከተል በብሔራዊ ባንክ አማካኝነት የዲጂታል ክፍያ መመሪያዎች ወጥተው የተለያዩ የህብረተሰብ ክፍሎች፣ የተለያዩ ካምፓኒዎች በዚሁ ላይ እንዲሳተፉና
ይሄን ሰርቪስ እንዲሰጡ እየተደረገ ይገኛል። ባለፉት 3 አመታት የዲጂታል ኢኮኖሚን በኢትዮጵያ ተግባራዊ ለማድረግ የማያሰሩ የህግ ማዕቀፎችን በማስተካከል የተለያዩ መመሪያዎች ወጥተዋል። እስከ መጪው 2025 ዘርፉን በማነቃቃት በተለይም የግል ባለሀብቱን በማበረታታት አርሶ አደሮችን ተጠቃሚ ለማድረግ እንደሚሰራ ነው ዶክተር አብዮት የሚናገሩት። የዲጂታል ኢትዮጵያ 2025 ስትራቴጂ አለን። የዚህ ስትራቴጂ መሰረቱ የሚያደርገው የግል ሴክተሩን ነው። መንግስት ራሱ የሚሰራቸው ነገሮች አሉ፣ የራሱ የመንግስት ሴክተሮች አሉ። እሱ እንዳለ ሆኖ ግን ትልቁን ስራ ሊሰራ የሚችለው የግል ሴክተሩ ነው። የግል ሴክተሩ ንግዱን እንደሚያንቀሳቅሰው ሁሉ ይህንንም የዲጂታል ዘርፉንም ማንቀሳቀስ አለበት። የዲጂታል ክፍያ በምንልበት ጊዜ የዲጂታል ቢዝነሶችን ብቻ ወይንም የአይሲቲ ቢዝነሶችን ማለታችን አይደለም። በዋናነት በመግዛት መሸጥ፣ በሰርቪስ በማቅረብ አጠቃላይ የሚሳተፈውን የህብረተሰብ ክፍል ማለት ነው። የእኛ ህብረተሰብ 80% የሚገኘው አሁንም በገጠር ነው እና የዲጂታል ኢኮኖሚውም ትርጉም ሊኖረው የሚችለው ይሄ ማህበረሰብ አክሰስ ሲያደርግ ነው ወይንም ማግኘት ሲችል ነው። ይህንን ደግሞ ሊያደርግ የሚችልን ልክ ሌሎች አገልግሎትን ለገጠሩ ህዝብ የሚያደርሰው በዋናነት የግሉ ሴክተር እንደሆነ ሁሉ አሁንም የዲጂታል ኢኮኖሚውን ትሩፋቶች ለማካፈልም የግሉ ሴክተር በመሪነት መሳተፍ ይኖርበታል። በኢትዮጵያ የዲጂታል ኢኮኖሚን ለማሳደግ በሚደረገው ጥረት በቅርቡ በቴሌኮም ዘርፉ በአዲስ የሚቀላቀሉ ተቋማት ሚና እንደሚኖራቸውም ታውቋል። የኢትዮጵያ ብሔራዊ ባንክ በዛሬው ዕለት በሁሉም ባንኮች የተለያዩ ሀገራትን ገንዘብ እያገበያየ ይገኛል። በተመሳሳይ ባንኩ በዛሬው ዕለት እየተከናወነ ያለውን የወርቅ ግብይት መረጃ ማድርሶናል። ዝርዝር መረጃውን አብረን እንከታተል።